ፍቅረኛ አሚ አብሽልናት ኒ አብሽል ማለት ምስኪን በጣም ምርጥ ሰው የሰዎች ምትራራ ምርጥ እዛ ያዙኝ ለቀቁኝ ወይኔ የገዛ ጓደኛዬ አብረን ይበላ ነው በእጄ ይበልጥሽ እንደው አንቺ እኮ ከእህት ያስበልጬ ነበር ምስጤን ረይን የምነግርሽ ብዬ የፊቴ ማዲያት ይለብሳል ጸጉሬ በሽበት ይወረራል አለቀ ለበስ በጣም ደስ አለኝ እና በቃ እዛው እኔ ዝም አልኩኝ በቃ ምንም ምንም ሳንል ማለት ነው ብዙ ጊዜ ሆነን ያው ከዛም በኋላ ያው እሷን ደግሞ የተፈጠረው ነገር እንዳያችሁት ነበር ስለዚህ አሁን ደግሞ እና ደግሞ በዚህ ስለማልከዝላት እና ደግሞ ባለቤቴም እሷ ከሆነች ብዙም ቀር አይላትም በሚል ነበር ያሰብኩት ሆኖም ግን እሷን አጣቅም በዚህ አጋጣሚ አንዬ በጣም ነው የምወደሽ በጣም ነው የማፈቅረሽ ታውቂያለሽ ከተገናኘን ጀምሮ እኔ በጣም ወድሽ ነበር በጣም አፈቅርሽ ነበር ባይሆን ከዛ ፊት ብነግርሽ እሺ ላትይኝ ነበር አሁን ግን ደግሞ ድልን ሞክር ብዬ በሚዲያ መጥቻለሁ አሚ በጣም ነው የምወድሽ እና በጣም ነው የማፈቅርሽ በዚህ ፍቅሬን እንድታቂልኝ እፈልጋለሁ ማለት ነው እንቺ ግን የምታቂው ነገር የለም ልክ እንደ ሌላው ሰውም አይነት አርገሽ ኮሜንትሽ ላይ የሚሆን ቪዲዮን ደግሞ ለየኔ ትላቻ እንደዚህ እንደዚህ በሉት እንደዚህ አይደለም እያልሽ ቪዲዮን እየሰራሽብኝ ነው እያየው ነው ቪዲዮን ደግሞ በጣም እየተቸሽው ነው ስለዚህ በአንድ ቪዲዮ ራሱ ሁለት ቪዲዮ እንደሰራሽም ይገባኛል አውቃለሁ ጥሩ አልነበረም ድርጊቱ ማለት እኔ ከሚዲያ ሰዎችን ጋር የሚል ነው እንጂ ሌላ ነገር አልነበረ ማሚ ስለዚህ ይህን ፍቅሬን ስተቀብለሽ እና ደግሞ ደውዪለሽም እንኳን አንድ ላይ እንድናወራ ፈልጋለሁ በዚሁ አጋጣሚ እሺ ካልሽን እሺ እንዲት እንፈልጋለሁ በዚህ አጋጣሚ ማለት ነው ማሚ ነገር እውነት ለመናገር በጣም ነው ደስ አለኝ ቤቴ አለቀ ተላከልኝ ፎቶ እንዴት ነው የሚታየው ላኩልኝ የፈርድሜ በልቼ መዳም ጅስ ታርገበግበኝ ማለት ነው በስንት መከራዬ ቤቴ ቀረስኩ አልሐምዱሊላህ ሹክር ለአላህ ወላሂ ቤት ሰራችሁ ታውቁታላችሁ ምን ያክል ድካም እንዳለው ምን ያክል እንደሚያሰቃይ ማለት ነው ብቻ አልሐምዱሊላህ ወደ ገደለው ሲገባ ማለት ነው እሺ ስማ ይሄ ሰውዬ መግቢያ ላይ የሰማችሁት ሰውዬ ግን በጤናው ነው እንዴ? ባለፈው ልክ እኔ አፍቅር ያለው በቃ ይቅርታ እኔ እዚህም ስደትም ያለችዋን በጣም ነው መወዳት እዚህም ያለችዋን ያፈቀርኳትን በጣም ነው መወዳት እኔ ከሷ ተለይቼ መኖር አልችልም ሁለቱንም ነው የምፈልገው ምናም ብሎ ምናም ቪዲዮ እኔ ዝም ብዬ እንደ ቀልድ አላግጬበት ምናም ሰርቻለሁ አሁን ግን እንደዚህ ፍርጥጥ አድርጎ ሲመጣ አንደኛ ከአሚ አብረው ምናምን በሚዲያ እናያቸው ነበረ ከአሚ ባል ጋራም ከሸምሰዲን ጋራን ምናምን አብረው ቪዲዮ እየሰሩ ብዙ አይተናቸዋል አንድ ላይ ማለት ነው አሁን ግን አስቡት አሚ ከባሏ ተፋታ በአሁኑ ሰዓት የልጅ እናት ናት እንደገና እሱ ደግሞ በፊት ማፈቅርሽ ነበረ አሁንም በጣም ነው የምወድሽ ምናምን ብሎ ሲመጣ ምን አይነት ባለጌ ስድ ነው የምር ባለጌ አይገልጽህም አንተም ማለት ነው የፈለገም ነገር ቢሆን በሚዲያ ወጣኝኝኝ ከማለት በፊት አንተ እውነትም ምጣት ውደደልልህም ውደዳት ምንም ማድረግ አይቻልም ወንዶች እኔ እንጃ አይናችሁ በጨው ነው የምታቅቡት መሰለኝ እንዴ ምን እየሆናችሁ ነው እሷ የምትፈልጋት ነገር ከሆነ ምን ሚዲያ ላይ ወጥቶ መተርተር ለምን አስፈለገ ክብርህን እንደዚህ ዝቅ ማድረግ የሚስትህን ልብ ማስበር ይሄ ወንድነት ነው አንተ ወንድና ጀግና እውነትም ሁለት ሚስት ለማስተዳደር አቅሙና ብቃቱ ካለ ላንተ ማንንም ፍርድ ሊሰጥህና ማንንም ሰው እንትን ሊልህ አይችልም ሊያስገድድህም ሊያስጥልህም ምንም ሊልህ አይችልም አቅሙ ካለ ማንንም አይዝም አሁንም ማግባት ይችላል መብትህ ነው ግን ሚዲያ ላይ ወጥቶ እኝኝኝኝኝ ማለቱ ለምን አስፈለገ እንዴ አሚ በጣም ነው የምወድሽ እዛው እኮ ነው ያለችው ሀቢቢ ምናልባት ኔትወርኩን ካንም ቢብል ሪሲድ አስገብቼ ወይ 10 ደቂቃ ያወራን አትል እንደኛ በስደት የለ በካርድ ቸገራለሁ በአምስት ብር ካርድ የፈለገ የሆደ ሆድህን አውርተ ጨርሳለ ከዛ አለቀ እሺም ካለች ያርግላችሁ ምንም ማድረግ አይቻለም
አሚሽ ካለች አንተም ለትዳር የምትፈልግ ነገር ከሆነ ማንም አይከለክላትም፣ ለአንተ ማንም አይከለክልም። ሁለታችሁ ከተስማማችሁ ሚዲያ ላይ ወጥቶ እኔ አሚን በጣም ነው የምወዳት፣ አግብተሃት ሰርፕራይዝ ብታረገን ምንም ምንም ልል አልችልም፣ በጣም ደስ ነበር የሚለኝ። በቃ ከፈለገች ማለት ነው። እና ግን እሷ መታቅም እንደማፈቅራት አስባችሁታ? እሷ መታቅም አለ ውይ፣ እሷ ብታቅሮሮ በአንተ ቪዲዮ ትሰራለች? በአንተ እኮ ቪዲዮ አትሰራም። እሷን እንደምታፈቅር ብታቅ በአንተ ቪዲዮ አትሰራብህም ነበረ። ምክንያቱም በቃ አንተን እዛው ጥግህን አስይዛ ወይም ደግሞ የምታደርገውን ማድረግ ያለባትን ሁሉ ታደርግ ነበረ። እሷ መታቅም እኮ ነው። እንዴት እሷ ካላወቀች በሚዲያ ላይ ወጥቶ እንደዚህ ጥርቁቅ ማለት ውሹ ሀደ ሾሃለ ያሜ ሾሃለ ፕራንክ የምታደርግ ከሆነ በቃ በስርዓቱ አድርግ። እንደ ናሂ ናው ማናት ናሂ አይደለም ይሄ ማን ነው ሄሉና ማን ነው የሚባለው እነሱ ወጭ እንደነሱ ፊልም መስራት ከፈለግ ስራ በስርዓቱ በቃ እንጂ ይሄ ዝም ብሎ ነጭ ውሸት ሰራ ይደብራል ወላሂ ይደብራል ይዚዚ አሁን ዘጋ ሀይ እንዲህ ሚስትህን እንደዚህ ይሄን ያክል ስታስለቅሳት እንዴ ያንተስ ከፋ ምናልባት ተመካክራችሁ የምታረጉት ነገር ከሆነ ወላሂ ማይንፋ ማይንፋ ለማይሆን ነገር ጆሮውን ባታበላሽ ጥሩ ነው ብዬ አስባለሁ። ምክንያቱም ከሰራችሁ የሆነ አይዲያ አምጥታችሁ እኛም እንስራባችሁ እናንተም ቀጥቅጠው ትሸቅሉ ማለት ነው። ግን ይሄ ዝም ብሎ የጅላጅል የጅላንፎ መንደር ዝም ብላችሁ ማይሆን ነገር ነው። የምር ወላ ማያስላ ወላ ምር ሙኮ ይስተራ። አሚ ደግሞ እርግጠኛ ነኝ እሺ ትልሃለች ብዬ አላስብም። ካለችም ደግሞ ያርግላችሁ። ግን እኔ አላወቀችም አሚ መታቀም ሲል ነው ያስጠላኝ ማለት ነው። እንዲህ በቃ አሚን የምትፈልጋት ነገር ከሆነ ደውልላት። መቼም ብር የለኝም አትልም። ዳታ ሞልተህ ይኸው ቪዲዮ እየሰራ ዩቲዩብ እየሰራ አይደል? ከዛ ደውልላትና መልሱን እንጠብቃለን። አሚ ምን አለች? አሚ ሀበሻዊት እውነት ትፈልግሃለች አንተ? አሚ ሀበሻዊት እውነት ፍቅርህን ትቀበላለች? በጉጉት እንጠብቃለን። አሚ መልስ፣ አሚ ሀበሻዊት የዚህን ሰውዬ የምትጠረጥሪው ነገር ካለ ከአሁንም በፊት እኔ ስፈርቼህ ነበረ ምናምን ብለሽ እውነታውን ልታወጭልን ይገባል ማለት ነው። አሚ ዝም አትበይ፣ ያንቺ ዝምታ በዛ እንዴ! ጭራሽ መጥቶ አፈቅርሻለሁ። ማሻአላ ታድለሻል፣ ታድለሻል። ያው ከባድ ነው። አንዲቷን ግን አታስለቅሷት አሚ። መቼም ታስለቅሻታለሽ ብዬ አላስብም። አሚዋ እህቴዋ፣ እንደው ልማጸንሽ የኔ ውድ እህት ማለት ነው። በጣም ነው የምወድሽ። በዚሁ አጋጣሚ ለታቂን ትችያለሽ። እኔ ማቅሽ በሚዲያ ነው። እኔ በስደት ያለች እህታችን የትኛውም ትሁን የትም የትኛውም ብሄር ትሁን እኔ ስትበደልና ስትሰቃይ ማየት አልፈልግም። እውነቴን ነው የምልሽ። እችን እህታችን ግን አስለቀሰሽ። አንቺ ትዳሬን እመራለሁ ብቲ የምር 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 በትዳርሽ ደስተኛ ሆነሽ አትኖሪም። አስቢበት አሚ። ምናልባት ሊያሳስትሽ ይችላል ይሄ ሰውዬ ጅላጅል ማለት ነው። ለዚች የልሆነው ባል ለአንቺም አይሆንም። ምክንያቱም ያችን ሴትዮ እዚህ ስደት ላይ እንደኔ ሽቁቁ ትላለች፣ በስደት ትንከራተታለች። እኔ አሁን የምለፈልፈው ማለት ነው ይሁ እዚህ ጋ ይሁ ልብስ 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 ወይ ኮቶቴ ታየ። ልብስ እያጠፍኩ ነው። ልብስ እያ ቪዲዮ ተቋረጠብኝ። እኔ ኮቶቴን አሳያለሁ ብዬ ቪዲዮ ጠፋ እና አሚን የምልሽ እውነት እውነት ነው። ማንኛችሁም ሁኑ ማንኛችሁ የምር ትዳር ያለውን ወንድ የምታፈቅሩ ትዳር ያላትን ሴት ወደድኩሽ የምትሉ ለምሳሌ አሚ አሁን ያው ትፋታ ምን ትበል አላውቅም። እንግዲህ ምናልባት ተፋቶም ሊሆን ይችላል፣ አልተፋቱም ሊሆን ይችላል። ከሸምሰቴ ግን ሰው ሚስት ላይ አይናችሁን የምትሰኩ ሰው ባል ላይ አይናችሁን የምትሰኩ ወላ ሀራም አለይኩም፣ ሀራም አለይኩም። ስንት ፋዴዎች አሉ፣ ስንት ላጤዎች አሉ። እንዲህ እነሱ ምናልባት ጸባያቸው መጥፎ ቢሆን የሆነ ችግር ቢኖርባቸው ምከሯቸው፣ ጥሩ ምክር ለግሷቸውና ወደ ራሳችሁ አዙሩ። የሰው ባል ጥሩ ነው። ለምሳሌ እኔ አሁን ለአንዲት ጓደኛ እኔ ባሌ እኮ ጥሩ ነው፣ ባሌ እኮ እንዲህ ነው፣ ባሌ እኮ እንዳ ነው እንዲህ ነው ስላት በአሁኑ ሰዓት እንዲህ ማለት አያስፈልግም። እውነቴን የምሬን ነው የምላችሁ።
ለጓደኛችሁ በተለይ ትዳር ለሌላት ጓደኛችሁ ባሌ እንደዚህ ነው ባሌ እንደዚህ ነው የኔ ባሌ የሰራልኝ የኔ ባሌ እንዲህ ካላችሁ የምር በቃ ነገ ዛሬ አትልም ባልሽን ለመቀማት ማለት ነው። ከዛ ያዙኝ ልቀቁኝ፣ ወይኔ የገዛ ጓደኛ አብረን የበላ ነው በእጅ ይበልጥሽ፣ እንደው አንቺ እኮ ከእህቴ አስበልጭ የነበረ ምስጤን ሬን የምነግርሽ ብዬ ይሄ ፊቴ ማሊያት ይለብሳል፣ ጸጉሬ በሽበት ይወረራል። አለቀ በቃ፣ ምንም ማመጣው ነገር የለም። ወይ አብሬሬ እቀጥላለሁ ወይ በቃ እሱን እና እሷን ትቼ ዥዋ ዥዌ ዥ እንደ ንፋስ ማለት ነው። እና ይሄ ደግሞ ጥሩ አይደለም። በቃ ስለ ባላችሁ ምንም አይነት ነገር አታውሩ። ለአንቺ ጥሩ ከሆነልሽ ለአላህ ሁሌም ንገሪው፣ አልሐምዱሊላ የኔ ባል እንደዚህ አይነት ባል ስለሆነ የኔ ባል እንደዚህ አድርጎ ስላስደሰተኝ ብለሽ አልሐምዱሊላ በይ። ግን ወተሽ ቱሪ ናፋ ነፋለሁ ብቲ መታ አንዷ ትነፋብሻለች ይሄዳል ማለት ነው። እሱም ለመሄድ ወደኋላ አይልም፣ ምክንያቱም ወንዶች እንትን ናቸው። እኔ አስቸጋሪ ነው። ሁለተኛ ሶስተኛም በተለይ ስለሚፈቀድ ዘው ብለው ሊገቡ እስኪ ሊጀርበው ተጅሪም ማለት ነው። ያው እኔም ባይጠላኝም ተጅሪብ እስኪ ሊጀብረው ያዋጣል ወይስ አያዋጣም፣ ገብቶ ይከተታል። በኋላ ትላንት ለቀቁት ቪዲዮ ይታችኋል፣ ምስቅልቅሉን ሲያይ ማለት ነው። ከላስ እንደዛ እንደዛ የሆነ ህይወት ይበላሻል ማለት ነው። ባካችሁ ባካችሁ ሰው ትዳር ላይ ገብታችሁ አትንጠልጠሉ። እዚህ ላይ ደግሞ ስደት ያላችሁ እህቶች እባካችሁ ተረጋጉ፣ ተረጋጉ። የማይሆን ቦታ ላይ አትውደቁ፣ ለራሳችሁ እወቁ። በአሁኑ ሰዓት በጣም በስቷል። የዝሙት የሚባል ነገር ጭራሽ ፋሽን አርጎታል። ወላሂ በጣም እኔ እንጃ። እነዚህ እንደ ቀልድ እያወራን ምናምን ያለንበት ጊዜ እውነት ለመናገር በጣም የሚያስጠላና የሚደብር በቃ የሚዘገንን ጊዜ ላይ ነው ያለ ነው። የምትጨማለቁ ሴቶች ራሳችሁን ጠብቁ። ወላሂ በስርቆት ስርቆት የምታረጉት ነገር ወላሂ ሀራም ከባድ ነው። ነገ ራሳችሁ ነው ዋጋ የምትከፍሉበት። በአኬራ በአዱኒያም የተጠላ ነገር ነው። እንደው ቢቻል ቢቻል ራሳችሁን ከምንም ነገር ታቅባችሁ ሰራ ሰራ አድርገን እንግባ። እኔ አሁን ልገባ ነው። ይኸው ቤት ያለቀልኝ አልሐምዱሊላ፣ ያለሁት ኮንትራት ቤት ነው። ደሞዜም ዝቅተኛ ቢሆን አልሐምዱሊላ፣ ስደት ከወጡት አላመስኩም፣ እየሰራው ነው። ጠፍተው የሚሰሩት ሁሉ ዱርዬ ነው ዱርዬ ናቸው እያልኩ አይደለም። እህቶቼም አሉ፣ ብዙ ጀግኖች አሉ፣ ብዙ ጠንካራ ሴቶች አሉ፣ ምንም ነገር የማይበግራቸው። ግን አንዳንዱ ዘልዛሎች ውጭ ወጥተው የሚሰሩትን ጆሮ ያስጠፋሉ። ለምን? የወጣ ነው ሰርተን እንድናገኝ ነው። የወጣ ነው ገንዘብ ፍለጋ ነው። ስሪ፣ በገንዘብሽን ያዢ፣ አገርሽ ግቢ፣ አግቢ፣ ውለጂ። በቃ አገር ከገባችሁ በኋላ ወላሂ በቃ ለእናንተ ያለውን አንዱን ይዛችሁ ከላስ ለሽ ማለት ነው። አለቀ እንጂ እዛ እዚህ እየተንዘላዘልን ጊዜያችን፣ እድሜያችንን፣ ሁሉ ነገራችንን እናጣለን። እና ከባድ ነው እላችኋለሁ ውዶቼ። እና ዘባረኩባችሁ፣ ይቅርታ አድርጉልኝ። እኔ ትዳሬን በጣም ስለምወድ ነው እንደዛ ምላችሁ። ሁሌ ስለ ትዳር አብዛኛው ጊዜ ነው የማወራው፣ ስለ ትዳር በቃ እንደዚህ ነው። እና ትዳሩን የሚወድ ሰው የትዳር ነገር ይቆረቁረዋል። ገባችሁ? ለዛ ነው፣ ለሌላ ነገር አይደለም። አይስክሪም በልቼ ነበረ እንትን አለኝ። እና ለዛሬ የነበረን ቆይታ ይሄንን ይመስላል እላችኋለሁ። ዛሬ ደስ ብሎኛል እንግዲህ